ብራዚላዊ ኮከብ ሮናልዲኒዮ ጎቾ ከእግር ኳስ ጨዋታ ራሱን አገለለ ብራዚላዊ የእግር ኳስ ኮከብ ሮናልዲኒዮ የእግር ኳስ ጨዋታን በይፋ ማቆሙ ተገለጸ ከሀገሩ ብራዚል ጋር የዓለም ዋንጫን ያነሳው ሮናልዲኒዮ እንደ አውሮፓውያን አቆጣጠር ከ2015 ወዲ የእግር ኳስ ጨዋታ አድርጎ አያውቅም የ37 አመቱ ሮናልዲኒዮ እንደ አውሮፓውያን አቆጣጣር በ2002 የዓለም ዋንጫን ያነሳው ብራዚል ብሔራዊ ቡድን ውስጥ ቁልፍ ሚና ነበረው እንዲሁም በአውሮፓውያን አቆጣጣር በ2006 የአውሮፓ ቻምፒየንስ ሊግ ዋንጫን ከባ ባርሴሎና ጋር ያነሳ ሲሆን በፈረንጆቹ 2005 ደግሞ የዓለም ኮከብ ተጫዋች ተብሎ የባሎንዶር ተሸላሚ መሆኑ ይታወሳል ከዚህ በተጨማሪም የፈረንጆቹ 2004-2005 የፊፋ አመቱ ምርጥ ተጫዋችና በፈረንጆቹ 206 የአውሮፓ ክለቦች የአመቱ ምርጥ ተጫዋች ጨምሮ በርካታ ሽልማቶችን አግኝተዋል ወንድሙና ወኪሉ የሆነው ሮቤርቶ አሲስ ሮናልዲኒሆ የእግር ኳስ ጨዋታን ሙሉ በሙሉ ማቆሙን በትላንትና ዕለት አረጋግጠዋል ለእግር ኳሱ ኮከብ በብራዚል በአውሮፓና በኤሽያ የመሸኛ ስነስር ስርዓት ለማዘጋጀት እየሰራን ነው ያለው ወኪሉ ከብራዚል ብሔራዊ ቡድን ጋር በመሆንም ልዩ የሆነ ዝግጅት ለማዘጋጀት አስበናል ብሏል ሮናልዲኒሆ የእግር ኳስ ጨዋታን በብራዚሉ ጀርሚዮ የጀመረ ሲሆን በፈረንጆቹ 2011 ወደ ፈረንሳዩ ፒኤስጂ በዝውውር እስከሄደ ድረስም በጀርሚዮ ሲጫወት ቆይተዋል በስፔኑ ሃያል ክለብ ባርሴሎና ለአምስት አመታት በነበረው ቆይታም ሁለት የላሊጋ ዋንጫዎችን ማንሳት የቻለ ሲሆን ወደ ጣሊያኑ ኤሲ ሚላን በማቅናትም የፈረንጆቹ 2010 እስከ11 የሲሪያ ዋንጫ ማንሳት ችለዋል ምንጫችን ቢቢሲ ነው